በኢየሱስ ክርስቶስም ሰላም ላችኋለሁ። እንደምን አላችሁ? አንተነ ታዬ ባላለሁ ከሴንዲቪ ግሎባል ሚሽን። እግዚአብሔር ያምላካችን ስም የተባረከ ይሁን። እግዚአብሔር ደግሞ ይህን ቀን ስለሰጠን በእውነት ጌታን እጅግ አድርጌ አመሰግናለሁ። ክብር ለኢየሱስ ይሁን። አጭር ጸሎት ከጸለይን በኋላ የእግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር አባት ሆይ እናመሰግናለን በእውነት ስለሰጠን ስለዚህ ጊዜ። ይህን ጊዜ ደግሞ አንተ ለክብርህ እንድትጠቀምበት እንድትባርከን በቃል እንድትናገረን በቃል እንድትሰራን መንገድ እንድታሳየን በኢየሱስ ክርስቶስ ስም እንጸልያለን። ክብሩ ለአንተ ይሁን በጌታ በኢየሱስ ስም አሜን። የአምላካችን የእግዚአብሔር ስም የተባረከ የተመሰገነ ይሁን። እግዚአብሔርን እጅግ አድርገን ስለዚህ ጊዜ አመሰግናለሁ። ጌታ መልካም አምላክ ነው። ሰሞኑን ተከታታይ ትምህርት እየተማርን ያለ ነው በኤፌሶን መጽሐፍ ውስጥ ነው። የኤፌሶን መጽሐፍ በጣም የሚደንቅ መጽሐፍ ነው። በተለይ ከእግዚአብሔር ጋር ያለንን ህብረት የበለጠ የሚያስተሳስር እና ከእግዚአብሔር ጋር ጥሩ ቁርኝት እንዲኖረን የሚረዳ መጽሐፍ ነው። ስለዚህ ባለፈው ሳምንት ላለፉት በተለይ ሁለት ሳምንት ላይ እግዚአብሔርን ስለ ማወቅ እና እንደገና ደግሞ ስለ ጥበብ አብረን የእግዚአብሔርን ቃል ተካፍለን በተለይ ባለፈው ሳምንት ጥበብ ምን እንደሆነ በደንብ አድርገን አይተናል። እውቀት እና ጥበብ ምንድን ነው ግንኙነታቸው ብለን ስናስብ እውቀት ያወቅነውን ነገር አፕላይ ስናደርገው ጥበብ ይሆናል የሚለውን አብረን አይተናል። እንደ ምሳሌ አድርጌ ወሰድኩት ስለ ከበሮ። ብዙዎቻችን ስለ ከበሮ እውቀት አለን፣ እውቀቱ አለን። ከበሮ ማለት ምን እንደሆነ፣ ከምን እንደሚሰራ፣ ለምን እንደሚውል ለከበሮ ብዙዎቻችን ጥሩ የትራዲሽናል መሳሪያ እንደሆነ፣ ጥሩ የአምልኮ መሳሪያ እንደሆነ፣ ከምን እንደተሰራ እውቀት አለን በጣም። ነገር ግን ከበሮውን ለመምታት ግን እውቀት ያለን ሁሉ ከበሮውን መምታት አንችልም። ያ እዛ ጋር አፕላይ የሚደረገው ግን ጥበብ ነው እና የምንኖረው ኑሮ ራሱ እግዚአብሔርን ቃል ሰምተን አውቀን ያንን አፕላይ ስናደርገው ወደ ጥበብ ይሆናል። ምክንያቱም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል መጽሐፍ ቅዱስ። እግዚአብሔርን የምንፈራው ደግሞ ያንን የተማርነውን ትምህርት ያወቅነውን እውቀት አፕላይ ስናደርገው ነው፣ በአውር ዴይሊ ላይፍ ላይ ማለት ነው። ዴይ ቱ ዴይ እግዚአብሔርን መፍራት፣ የእግዚአብሔርን ቃል መካፍ፣ በቃሉ መመራት ስንጀምር ስንኖር በእግዚአብሔር ቃል የዛን ጊዜ ምን ይሆናል? ያወቅነው እውቀት በተለይ ስለ እግዚአብሔር ያወቅነው እውቀት ስለ እግዚአብሔር ቃል የተማርነው እውቀት ያ ሁሉ አፕላይ ሲደረግ ጥበብ ይሆናል። ጥበብ ሲሆን ደግሞ መጽሐፍ ቅዱስ ምን ይለናል? የጥበብ መጀመሪያ እግዚአብሔርን መፍራት ነው ብሎ ይነግረናል። ዛሬም በዛው ክፍል ውስጥ የእግዚአብሔርን ቃል በተለይ በአዲሱ መደበኛ ትርጉም ነው ዛሬ የምጠቀመው። ክፍሉ እንደዚህ ብሎ ይናገራል በኤፌሶን ምዕራፍ 1 ቁጥር 15 ላይ ስለዚህ ይላል በጌታ ኢየሱስ ስላላችሁ እምነት ለቅዱሳን ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋና ማቅረብ አላቋረጥኩም ይላል። ሁሌ ስለ እናንተ አመሰግናለሁ። ምን? ስለ እምነታችሁ በኢየሱስ ክርስቶስ ላይ ስላላችሁ እምነት እግዚአብሔርን አመሰግናለሁ። እንደገና ደግሞ ፍቅራችሁ፣ ስለ ፍቅራችሁ ሳስብ የኤፌሶን ቤተክርስቲያን ሰዎች የነበራቸው ፍቅር ልዩ ፍቅር ስለሆነ ስለነበረ ያ ፍቅር ሁል ጊዜ ሐዋርያውን ጳውሎስን ሮም እስር ቤት ሆኖ አንዱ እግዚአብሔር የሚያመሰግንበት ነገር የኤፌሶን ቤተክርስቲያን ፍቅር ነው። ፍቅራቸው የሚደንቅ ፍቅር ነው። እውነተኛ የክርስቶስ ደቀ መዛሙርት የሚታወቁት በዚህ ፍቅር ነው። ፍቅር የኛ አይዲ ነው፣ አይደንቲቲያችን ነው። የክርስቶስ ተከታዮች መሆናችን ሰዎች ሁሉ ዓለም ሁሉ የሚያውቁት በፍቅር ስንመላለስ በፍቅር ስንተሳሰር ነው። እና እምነታቸው ደግሞ በጣም አድቫንስድ አድርጎ ነበር፣ ተነግሮ ነበር እምነታቸው። እምነታቸው ክርስቶስ ነው። ክርስቶስ በብዙ ቦታ ተወርቶ አልፎ ሄዶ ነበር። ብዙ አገሮችን አቋርጦ ሮም እስኪደርስ ድረስ ለጳውሎስ እስኪደርስ ድረስ ያለፈን እምነት በእነሱ ውስጥ ሐዋርያው ጳውሎስ ይመለከት ነበር እና በዛ ተደንቆ እግዚአብሔርን ሲያመሰግን እንደገና ደግሞ ሲጸልይ ሳያቋርጥ የሚጸልይላቸው ነገር ምንድን ነው? እንደዚህ ይላል የክብር አባት የሆነውን የጌታችን ኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት በደንብ አድርጋችሁ ሞር እንድታውቁት ይላል አዲሱ መደበኛ ትርጉም፣ እንድታውቁት የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። ዛሬ ምንድን ነው መገለጥ ወይንም ደግሞ ሬቭሌሽን የሚባለውን አብረን ትንሽ እንድናይ ነው። ባለፈው ጊዜ ስለ ጥበብ ስለተመለከትን ማለት ነው።
ምንድነው የጸለየላችሁ? እግዚአብሔርን ለማወቅ የሚያስፈልጋችሁ አንዱ ነገር ጥበብ ነው። ከጥበብ ከተሎ ደግሞ የሚያስፈልጋችሁ ደግሞ የመገለጥ መንፈስ ነው። መገለጥ መንፈስ ያስፈልጋችኋል ብሎ ሲናገር እንሰማለን። እና ስለዚህ ደግሞ ያለማቋረጥ ለምናለሁ ይላል። ያለማቋረጥ ለምናለሁ። ለምንድነው? ምክንያቱ በሚቀጥለው ሳምንት ደግሞ የምንመለከተው ይሆናል። ለምንድነው ስለዚህ ነገር የሚጸለየላችሁ ብለን ስናስብ መልሱን ይሰጠናል። ከዛ በታች ያለው ክፍል ማለት ነው። እና ሐዋርያው ጳውሎስ ምንድን ነው የሚላቸው? እናንተ አንዱ የሚያስፈልጋችሁ ምንድን ነው? የመገለጥ መንፈስ ያስፈልጋችኋል። መገለጥ መንፈስ በጣም ያስፈልጋችኋል። ለምን? የተሻለ ህይወት ለእግዚአብሔር መኖር እንድትችሉ፣ ለእግዚአብሔር የተሻለ ኑሮ መኖር እንድትችሉ ከሚያስፈልጋችሁ ነገር አንዱ ምንድን ነው? መገለጥ ያስፈልጋችኋል። መገለጥ በቃ የመገለጥ መንፈስ ያስፈልጋችኋል ብሎ ሲናገር እንመለከታለን። ጌታ ለዘላለም የተመሰገነ። ምንድን ነው ግን መገለጥ ብለን ስናስብ ይህንን ልንጠይቅ ይገባል። ብዙ ጊዜ ስለ መገለጥ ስለ ብዙ ጊዜ ከጸጋ ስጦታዎች አንዱ ስለሆነው ስለ እውቀት አገልግሎት ብዙ ጊዜ መገለጥን ከእሱ ጋር ብቻ አያይዘን እንናገራለን። ስለ አንድ ሰው ሚስጥር የሚወጣው ሚስጥር ብቻ ወይም ደግሞ ስለ እሱ መንፈስ ቅዱስ የሚናገረውን ነገር ብቻ መገለጥ አድርገን እንወስዳለን። ግን ምንድን ነው ሐዋርያው ጳውሎስ እዚህ ጋር ስለ እነሱ በዚህ መልክ ሊጸልይ ያስፈለገው ብለን ስናስብ መገለጥ የሚለው ሀሳብ በጣም ቁልፍ ነው። በመጽሐፍ ቅዱሳችን ውስጥ በጣም ቁልፍ ነው። በተለይ በእኛና በእግዚአብሔር መካከል ባለው ሪሌሽንሽፕ ቁልፍ ነገር ምንድን ነው? መገለጥ ነው። በብሉይ ኪዳንም ብናይ እግዚአብሔር በተለያየ መልክ ሲገለጥ ነበር። እግዚአብሔር ተገልጧል፣ ለህዝቦቹ ተገልጧል። እግዚአብሔር ለአብርሃም ተገለጠለት ይላል። እግዚአብሔር ለይስሐቅ በራእይ ተገለጠለት። እግዚአብሔር ለያዕቆብ ተገለጠለት ይላል። ለሙሴ ተገለጠለት ይላል። እግዚአብሔር አምላክ መገለጥን በባሪያዎቹ መካከል ወይም በህዝቡ መካከል ሲያደርግ በእግዚአብሔርና በህዝብ መካከል የሚሆንን ግንኙነት እንመለከትበታለን ማለት ነው። በተለይ መገለጥን ስንመለከት አንዳንድ ነገሮችን ልነግራችሁ ፈልጋል። መገለጥ ማለት የልቦና አይኖች መብራት ማለት ነው። እኔ ምጸልይላችሁ አለ ጳውሎስ መገለጥ እንዲኖራችሁ ነው ሲል የልቦናችሁ አይኖች እንዲበሩ ማለት ነው። ሁሉ ነገር ግልጽ እንዲሆንላችሁ መንፈሳዊ አይኖቻችሁ እንዲበሩ እግዚአብሔርን እንድታውቁት በጣም እንድትረዱት መገለጥ እንዲኖራችሁ። መገለጥ ማለት በስጋዊ አይናችን ልንረዳው የማንችለው በዚህ በሰብአዊ አይናችን ልናየውና ልንረዳው የማንችለውን በመንፈሳዊ አይን ማየት ማለት ነው። በሰዎች በራስ ማንነታቸው አንደርስታንድ ሊያደርጉት የማይችሉትን ነገር በመንፈሳዊ ማንነት አንደርስታንድ ማድረግ ማለት ነው። ይሄ መጽሐፍ ቅዱስ ውስጥ በተለይ በዚሁ መጽሐፍ ኤፌሶን ምዕራፍ 4 ከቁጥር 17 እስከ 18 ያለውን ክፍል ስናነብ ሐዋርያ ጳውሎስ እንደዚህ ብሎ ይናገራል። ስለዚህ ይህንን እነግራችኋለሁ ይልና በጌታም አደራላችኋለሁ በአስተሳሰባቸው ከንቱነት እንደሚኖሩት እንደ አህዛብ ልትመላለሱ አይገባም ይልና እነርሱም ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨለመ ይላል። በቃ እነሱ አይነት መመላለስ እንዲኖራችሁ እኔ አልፈልግም። ምክንያቱ ምንድን ነው? እነሱ ማለት ልቦናቸው የጨለመ ነው። በቃ ማየት አይችሉም። መንፈሳዊን ነገር ሊረዱ አይችሉም። ስለዚህ ምን ያስፈልጋችኋል? ሬቭሌሽን ያስፈልጋችኋል። መገለጥ ያስፈልጋችኋል። እናንተ አይኖቻችሁ ሊበሩ ያስፈልጋል። መንፈሳዊ አይኖቻችሁ ሊበሩ ያስፈልጋል። ክርስቲያኖች ሁልጊዜ መንፈሳዊ አይናቸው የበራ መሆን አለበት። የኔና የእናንተ አይን የውስጥ አይኖቻችን መብራት አለባቸው ማለት ነው። ስለ መገለጥ ስናስብ ብዙ ጊዜ የቴዎሎጂያን ምን ይላሉ? ሁለት አይነት መገለጦች አሉ ብለው ይናገራሉ። አንደኛው መገለጥ ምንድን ነው መሰላችሁ? ጀነራል አጠቃላይ የሆነ ሬቭሌሽን ይሉታል። የጀነራል ሬቭሌሽን ተብሎ የሚጠራ ጀነራል ሬቭሌሽን የሚባለው ምንድን ነው? እግዚአብሔር አምላክ ለሰዎች አሁን ለምሳሌ በተፈጥሮ እግዚአብሔር ሰዎች ሁሉ እግዚአብሔር እንዳለ ያውቃል። እግዚአብሔር ከሰዎች አልተሰወረም። ፍጥረታት የምናያቸው ፍጥረታት ስለ እግዚአብሔር ይናገራል። መጽሐፍ ቅዱስ ሰማያትም ምድርም የእግዚአብሔርን ክብር ዲክለር ያደርጋል፣ ይናገራል፣ ያውጃል ብሎ ይናገራል። ድምፅ የላቸውም፣
ምንም ነገር አይናገሩ ድምጽ ምን ሰማው ነገር የለም ግን ምድር ራሷ መተላለች እግዚአብሔር አለ ትላለች ምድር ሰማይ ራሱ ከሰማይም በላይ ያለ ሰማይ ሁሉ ግዜ ምንድነው የሚናገረው እግዚአብሔር አለ የእግዚአብሔርን ክብር ያውጃሉ እነዚህ ስለ እግዚአብሔር ይናገራሉ እግዚአብሔር አምላክ የተመሰገነ ይሁን ስለዚህ ምንድነው መሰላችሁ የጀነራል ሬቨሌሽን ማለት ምንድነው እግዚአብሔር በተፈጠረ እንኳን ሰዎች ክርስቶስን አምነው ያልተከተሉ ሰዎች እንኳን እግዚአብሔር ለመኖሩ ያቃሉ እግዚአብሔር በተፈጥሮ ሁሉ ተገልጦ የሚኖር ነው ማለት ነው አለ ተፈጥሮ ሁሉ ያውጃል ተፈጥሮ ይናገራል እግዚአብሔር ለመኖሩ ዛፉ ይናገራል ወንዙ ይናገራል ድንጋዩ ይናገራል ሁሉ ነገር ይናገራል ሰማያት እግዚአብሔር እንዳለ ይናገራሉ ማለት ነው ይሄ ጀነራል ሬቨሌሽን ሌላው ህሊና ነው ህሊና ራሱ ለሰው ልጆች እግዚአብሔር የሰጣቸው ህሊና እግዚአብሔር እንዳለ ያቃል አምላክ እንዳለ የበላይ እንዳለ በየትኛውም ካልቸር በየትኛውም አይነት ህዝብ መካከል ብትሄዱና ብታዩቸው ሰዎች አንድ የሚገዛ መሪ እንዳለ ንጉስ እንዳለ አስተዳዳሪ ፈጣሪ እንዳለ ያቃሉና በተሳሳተ መልኩ መሆነው ቢያመልኩትም የተለያየ አይነት ነገሮችን ቢያቀርቡ እግዚአብሔር ግን እንዳለ ፈጣሪ እንዳለ የሁሉ ባለቤት እንዳለ እግዚአብሔር ከሰጣቸው አእምሮ የተነሳ እግዚአብሔር እንዳለ ያንን ያስንትን ማየት እንችላለን ያ ጀነራል ማለት አጠቃላይ የሆነ የእግዚአብሔር መገለጥ ማለት ነው እግዚአብሔር በተፈጥሮ ግልጽ ብሎ ይታያል እግዚአብሔር ደግሞ በፍጥረቱ አእምሮ በሌና በሌሎችም ሰዎች እግዚአብሔር በፈጠራቸው ሰዎች አእምሮ ውስጥ እግዚአብሔር እንዳለ ግልጽ ብሎ ይታያል ማለት ነው እግዚአብሔር አምላክ በተፈጥሮ አለ እንደገና እግዚአብሔር አምላክ ደግሞ አእምሯችን ህሊናችን የሰዎች ህሊና እግዚአብሔር እንዳለ መገለጡ በሰዎች ህሊና ውስጥ ሁሉ አለ ማለት ነው። ሌላው መገለጥ ብለው ብዙዎች ቴዎሎጂያን ወይንም ደግሞ እግዚአብሔር ሰዎች የሚያስተምሩት በመጽሐፍ ቅዱስ ውስጥም ግልጽ ሆኖ የሚታየው ነገር ምንድነው? ስፔሻል ሬቨሌሽን የሚባል ልዩ መገለጥ እግዚአብሔር በልዩ መልክ አድርጎ ለወደ ሰው ልጆች የላከው መልእክት ማለት ነው። ይሄ ስፔሻል ሬቨሌሽን ይባላል። ከዚህ ከስፔሻል ሬቨሌሽን ውስጥ አሁን በተለይ ሐዋርያው ጳውሎስ ሲጸልይ ሲናገር የነበረው ነገር ምንድነው? ይሄ ስፔሻል የሆነው በስፔሻል ሬቨሌሽን የተገለጠው እግዚአብሔር አሁንም እንዲታያችሁ እንድታውቁት ነው። የእግዚአብሔር አምላክ ሬቨሌሽን እንዲሰጣችሁ እግዚአብሔርን እንድታውቁት መገለጥ እንዲሆንላችሁ ያን ነው የኔ ጸሎት ብሎ ሐዋርያው ጳውሎስ ይናገር። መገለጥ ሲኖራችሁ ጥበብ ካላችሁ እግዚአብሔርን በደንብ አድርጋችሁ ጠንቅቃችሁ ታውቁታላችሁ። ተመልከቱ እግዚአብሔርን ካላወቅነው ማምለክ አንችልም። በትክክል ለእግዚአብሔር የሚሆነውን አምልኮ ማምጣት አንችልም። እግዚአብሔርን ካላወቅነው ለእግዚአብሔር መኖር አንችልም። እግዚአብሔርን ካላወቅነው እግዚአብሔርን ማገልገልም አንችልም። ሰዎች እግዚአብሔርን ሲያውቁት በስራት በትክክል ለእግዚአብሔር የሆነውን አገልግሎት ወይንም ደግሞ አምልኮ ማምጣት ይችላሉ ማለት ነው። እግዚአብሔርን ለማወቅ የሚያስፈልገው አንዱ ነገር ደግሞ ምንድነው? መገለጥ ነው። ሬቨሌሽን ነው የሚያስፈልገው ብሎ ነው ሐዋርያው ጳውሎስ ለነሱ የሚነግራቸው። በአግባቡ መኖር እንድትችሉ አውቃችሁት መመላለስ እንድትችሉ እግዚአብሔርን ይሄ ያስፈልጋችኋል ብሎ ሐዋርያው ጳውሎስ ሲናገር እንመለከታለን። አንዱ መገለጥ በተለይ ስፔሻል ሬቨሌሽን ብለን የሚጠራውን ስናውቅ ምንድነው መሰላችሁ? ስፔሻል ሬቨሌሽን ማለት ምን ማለት ነው? አንደኛ እግዚአብሔር በልጁ በኢየሱስ ክርስቶስ ለሰው ልጆች ግልጽ ሆኖ ታይቷል ማለት። ሰዎች እግዚአብሔርን የሚያውቁት በልጁ በኢየሱስ ክርስቶስ በኩል ነው። ያ ነው ስፔሻል ሬቨሌሽን የሚባለው። እግዚአብሔር መልእክተኛ አድርጎ እግዚአብሔር አምላክ የላከው ልጁን ማለት ነው። ልጁን ኢየሱስ ክርስቶስን ከሰማይ ሰማያት ወደ ምድር ወደ እኔና ወደ እናንተ የላከው ለምን እንደሆነ ታውቃላችሁ? እግዚአብሔርን ሊገልጠው ነው ወደ እናንተ የመጣው። ወደ እኔ የመጣው እግዚአብሔርን ሊገልጠው ነው። መጽሐፍ ቅዱስ ያንን ነው የሚነግረን። እሱ ምን አደረገው መሰላችሁ? እግዚአብሔርን ማንም ሰው አላየውም ይላል። ማንም ሰው አላየውም ግን አንድያ ልጁ የሆነው እሱ ተረከው ይላል፣ ገለጠው ይላል። እግዚአብሔር የተመሰገነ ይሁን። ለእንግሊዘኛ መጽሐፍ ላይ እሱ ምን አደረገው ይላል? ዲክለር አደረገው ይላል፣ ገለጠው። በቃ ኢየሱስ ክርስቶስ እግዚአብሔርን አምጥቶ አሳየን። ስለዚህ አንዱ መገለጥን ስናስብ ሁሉ ጊዜ ሐዋርያው ጳውሎስ ምንድነው የሚጸልየው? ኢየሱስ ክርስቶስን በደንብ አድርገው ግልጽ አድርገው እንዲያውቁት ነው።
ኢየሱስ ክርስቶስ በግልጽነት እንዲታያቸው ነው። በለት በለት ህይወታቸው በኑሯቸው በመውጣት በመግባታቸው በአገልግሎታቸው ባላቸው ህይወት ላይ በተነገረው እምነታቸውና ፍቅራቸው ላይ የበለጠ ኢየሱስ ክርስቶስን እንዲያውቁት ነው። መገለጥ ማለት ኢየሱስን ማወቅ ማለት ነው። መገለጥ special revelation ምንድነው ብያችኋለሁ? ኢየሱስ ማወቅ መገንዘብ ነው። እሱ መረዳት ነው። የልቦናችን አይኖች ሲበሩ ኢየሱስን በደንብ ስናውቀው ማለት ነው። ኢየሱስን ወደ ማወቅ ሙላት እንድትሄዱ ነው ጳውሎስ ለነሱ የሚጸልየው። የበለጠ ክርስቶስን እንዲያውቁት ራስ ወደ ሆነ ወደ ክርስቶስ እንዲያድጉ በእምነታቸው ወደ ላይ እንዲያድጉ እንዲመነደጉ ነው። መጽሐፍ ቅዱስ ያንን ነው። ክርስቶስ እኛን የጠራን እንድናውቀው ነው። አንዳንድ ጊዜ በክርስትና ህይወታችን እየኖርን እያለን ክርስቶስን እያወቅን እያለን ልክ እንደ ገላትያ ሰዎች የሆነ አዚም መጥቶ አንዳንድ ጊዜ አይናችንን የሚጋርድበት ጊዜ አለ። ሰዎች ክርስቶስን እየተከተሉ ክርስቶስን እያገለገሉ ለክርስቶስ እየኖሩ በቤተ ክርስቲያን ውስጥ በተለያየ አይነት ኃላፊነት ውስጥ እየሰሩ ወይንም እየኖሩ ባሉበት ሰዓት የሆነ ነገር ድንገት ይመጣና በህይወታቸው ሲያልፍ ወይንም ደግሞ ልክ ሐዋርያው ጳውሎስ ለገላትያ ሰዎች እንደነገራቸው አይነት ነገር ገጠመኝ ሰዎችን ሲገጥም እንመለከታለን። የሆነ የኑሮ ምቾት ሊሆን ይችላል፣ የተለያዩ ነገሮች ሊሆኑ ይችላሉ። ሰዎች ምን ያደርጋል መሰላችሁ? ያ ይመጣና ክርስቶስን እንዳያዩት ይጋርዳቸዋል ይመጣል። የዛን ጊዜ ምን ይሆናል መሰላችሁ? በፊት ለፊታቸው ተስሎ የነበረውን ክርስቶስን ሐዋርያው ጳውሎስ በጣም በመደነቅ ነው እዛ ጋር የሚናገረው። ምን አዚም አደረገባችሁ ብሎ ሲናገር እንመለከታለን። ምን አዚም፣ አዲሱ መደበኛ ትርጉም ላይ እንደዚህ ነው የሚለው፣ ምን መተት አደረገባችሁ ብሎ ይናገራል። ከሱ ዞር ለማለት ያንን አይነት አዚም በእናንተ ላይ ማን ነው ያመጣው ብሎ ፈጥናችሁም ደግሞ ከዚህ ወንጌል በመውጣታችሁ በጣም እደነቃለሁ ብሎ ሐዋርያው ጳውሎስ ተናገረ። ሰው ተመልከቱ፣ ሰው ዞር ለማለት በጣም በፈጣን መልክ ነው ዞር የሚለው። ከተከበረ መንፈሳዊ ህይወት፣ ከሚደንቅ ህይወት፣ እግዚአብሔርን ከሚያስከብር ማንነት ሰዎች ድንገት ፈጥነው ዞር ሲሉ እንመለከታለን። ነገር ግን አንድ ነገር ልንገራችሁ። ሐዋርያው ጳውሎስ የጸለየው ምንድን ነው መሰላችሁ? ኢየሱስን በደንብ እንዲያውቁት ነው። የልቦናቸው አይኖች አሁንም በርተው እግዚአብሔርን ወደ ማወቅ እንዲመጡ ነው። ክብር ለእግዚአብሔር ለአምላካችን ይሁን። አንድ ጊዜ ጌታ ኢየሱስ ክርስቶስ እንደዚህ ብሎ ጠየቀ። ወደ ፊልጶስ ቄሳሪያ ወደሚባል አገር በቀረበ ጊዜ ከደቀ መዛሙርቱ ጋር አንድ ላይ ነበርና አንድ ጥያቄ ጠየቃቸው። ምን አይነት ጥያቄ ነው የጠየቃቸው? እንደዚህ ብሎ ነው የጠየቀው፣ ሰዎች የሰውን ልጅ ማን ይሉታል? ሰዎች ስለ ሰው ልጅ ምን ይናገራሉ ብሎ ሲጠይቃቸው ደቀ መዛሙርቱ መካከል አንዳንዶች ምን አሉ? አንዳንዶች አንተን መጥምቁ ዮሐንስ ነህ ይለዋል፣ አንዳንዶች ደግሞ አንተን ኤልያስ ነህ ይለዋል፣ አንዳንዶች ነቢዩ ኤርሚያስ ነው ይለዋል፣ ሌሎች ደግሞ ከነቢያት መካከል አንዱ ነው ይላሉ ብለው መለሱለት። ኢየሱስ አንድ ነገር ጠየቀ። እናንተ ስለ እኔ ምን ትላላችሁ? እኔ ማን ነኝ ብሎ ደቀ መዛሙርቱን ሲጠይቃቸው ከደቀ መዛሙርቱ መካከል ጴጥሮስ ፈጠን አለና አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ሲለው ጴጥሮስን እንደዚህ ብለው አለው፣ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ። ይህንን የገለጸልህ ይህንን ያበራልህ የሰማዩ አባቴ እንጂ ስጋና ደም አይደለም ብሎ ተናገረ። ስጋና ደም አልገለጠልህም፣ ይህንን ያበራልህ ይህንን የገለጠልህ እኔ ክርስቶስ መሆኔን የእግዚአብሔር ልጅ መሆኔን የገለጠልህ የሰማይ አባት ነዋል። እግዚአብሔር የተመሰገነ ይሁን። ወገኖች ልንገራችሁ፣ ዛሬ ይህን አይነት ጥያቄ ብትጠየቁ ምን ትመልሳላችሁ? እግዚአብሔር አምላክ እኔና እናንተ እግዚአብሔርን እንድናውቅ ልጁን ኢየሱስ ክርስቶስን እንድናውቅ እንድንመስለውም ጠርቶናል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔርን ለማወቅ የሚያስፈልገን ነገር ምንድን ነው መሰላችሁ? እግዚአብሔር አምላክ እንዲታወቅ ግልጽ ብሎ እንዲታየን ልጁን ኢየሱስ ክርስቶስን ነው የላከው። በዚህ መስመር በዚህ ሚዲያ ላይ ሆናችሁ ክርስቶስን የማታውቁ በተለይ እግዚአብሔርን የማታውቁ እውቀትም አለን እግዚአብሔርን እናውቃለንም የምትሉ ሰዎች ካላችሁ ግን ልባችሁ ከክርስቶስ ጋር ያልሆነ ሰዎች ዛሬ ልነግራችሁ እፈልጋለሁ። እግዚአብሔር የላከው ብቸኛ መልእክተኛ ኢየሱስ ክርስቶስ ብቻ ነው። በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው። አንድ መንገድ ብቻ ነው እግዚአብሔር ያዘጋጀው።
እግዚአብሔር ለኛ ያዘጋጀልን መንገድ አንድ ነው። እሱም ልጁ ኢየሱስ ክርስቶስ ነው። ከሰማይ ሰማያት ይወረደ ስለሁላችን የባሪያን መልክ ይዞ ይወረደ ሃምብል ያደረገ ራሱ ይወረደ የተዋረደ በመስቀል ላይ የሞተ ስለሁላችን ደሙን ያፈሰሰ እንደው በትን ሞቶም የተቀበረ በሶስተኛው ቀን ተነስተ ወደ አባቱ በክብር ያረገ አሁን በአባቱ ቀኝ በክብር ያለ ዳግመኛ ደግሞ ሊወስደን ቤተክርስቲያንን ሊወስዳት የሚመጣው ጌታችን ኢየሱስ ክርስቶስ ብቻ ነው። በሌላ መልኩ መዳን የለም። እግዚአብሔርን ለማግኘት ሌላ መንገድ አትፈልጉ። መንገዱ አንድ ነው። እሱ ጌታችን ኢየሱስ ክርስቶስ ነው። ስለኔና ስለናንተ ሞተው እሱ ብቻ ስለሆነ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ምንድነው ጌታ ኢየሱስ ክርስቶስ እንድናውቀው ይፈልጋል ማለት ነው። እግዚአብሔርን የምናውቅበት መንገድ ደግሞ እሱ ብቻ ነው። በዛ በኩል ብቻ እግዚአብሔር አምላክ ይታወቃል። ሁለተኛው ሬቪሌሽን ወይንም ስፔሻል ሬቪሌሽን የሚባለው መጽሐፍ ቅዱስ ነው። ሰዎች መጽሐፍ ቅዱስን በማንበብ ስለ እግዚአብሔር ማንነት ያውቃሉ። ምክንያቱም እግዚአብሔር አምላክ ለሰው ልጆች የሰጠው እውነተኛው ቃሉ መጽሐፍ ቅዱስ ስለሆነ ማለት ነው። እግዚአብሔር አምላክ መጽሐፍን ሰጠን። ያ ደግሞ ይሄንን ያደረገው ምንድነው? የእግዚአብሔር ያምላክ ሚሽን ነው። ሚሽን እግዚአብሔር ሰው ልጆችን ስለወደደ እግዚአብሔር አምላክ የሰው ልጆች በኃጢአታቸው እንዲጠፉ ስላልፈለገ ምን አደረገ? የእግዚአብሔር ሚሽን መጽሐፍ ቅዱስን አመጣልን ማለት ነው። እግዚአብሔር አምላክ አዳምን የፈለገው ወደ አዳም የሄደው ራሱ የመጀመሪያው ሚሽነሪ የሆነው አምላክ እግዚአብሔር ራሱ እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን ወደኛ ሲልከው ልጁም ኢየሱስ ክርስቶስ ወደ አምላክ ሆኖ ያለ ሰዎች ወዳሉበት ወደ ሌላ ካልቸር ውስጥ የመጣው ሚሽን ይዞ ነው። እኛን የማዳን ተልእኮ ይዞ ነው ጌታችን ኢየሱስ ክርስቶስ በመካከላችን የመጣው ሰው የሆነው ስለኛ ራሱን ዝቅ ያደረገው። ስለዚህ መጽሐፍት የሚናገሩት ስለ ክርስቶስ ነው። መጽሐፍ ቅዱስን የሚያነብ ሰው ኢየሱስ ክርስቶስን ያውቃል። ለዚህ ነው ጌታችን ኢየሱስ ክርስቶስ በአንድ ወቅት በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ በርሱ የዘላለም ሕይወትን የምታገኙ የመሰላችሁ መጻሕፍትን ትመረምራላችሁ አለ። እነዚህ መጻሕፍት ስለኔ የሚናገሩ ናቸው። ብታነቧቸው 66ቱ መጻሕፍት አለ ጌታ፣ ሁሉም መጻሕፍት የሚመሰክረው ስለኔ ነው። መጻሕፍት የሚገልጡት እኮ ኢየሱስን ነው፣ የሚያሳዩት ኢየሱስን ነው። መጽሐፍ ቅዱስ ሁልጊዜ ወንጌል ሰብስታንሱ ኢየሱስ ስለሆነ ያሸንፋል። እንደ መጽሐፍ ቅዱስ በዓለማችን ላይ የሚሸጥ መጽሐፍ የለም። በጥሩም ሆነ በመጥፎ መጽሐፍ ቅዱስ ይገዛል፣ ይሸጣል። በዓለማችን ላይ ከፍተኛ ዋጋ የሚሸጥ መጽሐፍ ነው። ለመሰላችሁ በብዙዎች የተለያዩ ሃይማኖቶች መጽሐፍ ቅዱስ በተለያየ መልኩ እየተገዛ ይቃጠላል። መጽሐፍ ቅዱስን ለማጥፋት ማለት ነው። መጽሐፍ ቅዱስ ሁልጊዜ አሸናፊ ነው፣ እያሸነፈ ነው። ከድሮ ጀምሮ እስካሁን ድረስ መጽሐፍ ቅዱስ ዝም ብሎ አይደለም የመጣው፣ በብዙ አይነት ቻሌንጅ ውስጥ ነው። ብዙ አይነት በዘመናችን እንኳን በኖርንበት ጊዜ እንኳን ኮሚኒስቶችን ቢሆኑ ሌሎች አይነት ፊሎሶፈሮች ብዙ አይነት ነገሮችን አድርገዋል። መጽሐፍ ቅዱስ እንዳይነበብ፣ መጽሐፍ ቅዱስ እንዲጣል፣ መጽሐፍ ቅዱስን ለማቃጠል፣ መጽሐፍ ቅዱስን ለማጥፋት በብዙ መልክ ተሞክሯል፣ በብዙ ገንዘብ ተደርጓል። ነገር ግን መጽሐፍ ቅዱስ ሁልጊዜ አሸናፊ ነው፣ ምክንያቱም ከእግዚአብሔር የመጣ ቃል ስለሆነ ማለት ነው። ሁልጊዜ መጽሐፍ ቅዱስ እንደ መጽሐፍ ቅዱስ በዓለማችን ውስጥ ባሉ ቋንቋዎች የተተረጎመ መጽሐፍ የለም። መጽሐፍ ቅዱስ እንደ መጽሐፍ ቅዱስ በብዙዎች ካልቸር ውስጥ የተገኘ በብዙዎች ቤት ውስጥ የተገኘ ሌላ መጽሐፍ የለም። መጽሐፍ ቅዱስ አሁንም አሸናፊ ነው። እግዚአብሔር የተመሰገነ ይሁን። ለምን? መጽሐፍ ቅዱስ ሁል ጊዜ የሚገልጠው የእግዚአብሔርን ልጅ ኢየሱስ ክርስቶስን ስለሆነ ነው። ክብር ለእግዚአብሔር ይሁን። ራእይ መጽሐፍን እንኳን ስታነቡ ምንድን ነው የሚለው? ዘ ሪቪሌሽን ኦፍ ጂሰስ ክራይስት ይላል። ራእይ ምዕራፍ 1 ቁጥር 1 ላይ ማለት ነው። የኢየሱስ ክርስቶስ ራእይ ይህ ነው ይላል። መጽሐፉ ራሱ ኢየሱስን የሚያሳይ ሪቪል የሚያደርግ የሚገልጥ መጽሐፍ ነው። እግዚአብሔር ለዘላለም የተመሰገነ ይሁን። መጽሐፍ ቅዱስን ስናነብ የእግዚአብሔር መገለጥ ወደኛ ይመጣል። እግዚአብሔር እንድናውቅ ነው መጽሐፍ ቅዱስ የሚያደርግን። በእግዚአብሔር ላይ እምነት እንዲኖረን ነው የሚያደርገው። በእግዚአብሔር ባለን እምነት እንድንበረታ እንድናድግ ነው የሚያደርገን። ክብር ለአምላካችን ለእግዚአብሔር ይሁን። ሌላው ደግሞ በስፔሻል ሬቪሌሽን ውስጥ በጣም በዚህ ዘመን ክርስቶስን እንድናውቅ የሚረዳን እግዚአብሔር አምላክ በመካከላችን ሆኖ
ወደኛ የላከው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ በተለይ መንፈስ ቅዱስ ስፔሻል ሬቨሌሽን ነው። ክርስቶስን እንድናውቅ የሚያደርገን ሰዎች እግዚአብሔርን በማወቅ እንዲድኑ የሚያደርግ በተለይ ሪጀነሬት እንዲያደርጉ ሪጀነሬሽን ላይ የሚረዳ የሰዎችን ልቦና የጨለመውን የሰዎችን ልቦና የሚከፍት የእግዚአብሔርን ቃል ኢየሱስ ክርስቶስን እንዲያምኑ የሚያደርግ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ የነ ሊዲያን ልብ ከፍቷል። መንፈስ ቅዱስ የእግዚአብሔርን ቃል እንዲቀበሉ ማለት ነው። የእግዚአብሔርን ቃል እንድንቀበል የሚያደርገን መንፈስ ቅዱስ ነው። መንፈስ ቅዱስ ስፔሻል ሬቨሌሽን ነው። በመንፈስ ቅዱስ ያለ መገለጥ ወደኛ የሚመጣው መገለጥ ምንድን ነው የሚያደርገው መሰላችሁ? መንፈስ ቅዱስ የተሰወረውን ነገር ለእኛ ይገልጥልናል። በሰዎች አእምሮ ልንቀበል የማንችለውን ልናውቀው የማንችለውን ነገር መንፈስ ቅዱስ ያስረዳናል። ለዚህ ነው እግዚአብሔር መንፈስ ነው ይላል መጽሐፍ ቅዱስ ሲናገር፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ይላል። መንፈስ ቅዱስ ነው ትክክለኛ አምልኮ እንድናመልክ የሚያደርገን የሚያስረዳን የሚቃትት መንፈስ ቅዱስ ነው። ኃይልን የሚሰጠን የእግዚአብሔር መንፈስ ነው። መንፈስ ቅዱስ ነው ወደ እውነት የሚመራን። ለዚህ ነው ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ስታነቡ መንፈስ ቅዱስ በመጣ ጊዜ ወደ እውነት እንደሚመራ ይናገራል። እግዚአብሔር ለዘላለም የተመሰገነ ይሁን። የጌታ መንፈስ ሰዎች ከእግዚአብሔር ጋር ህብረት እንዲያደርጉ ያደርጋል። የተቆራኘ ህይወት እንዲኖረን ያደርጋል። ወገኖቼ መገለጥ ሬቨሌሽን በእግዚአብሔር ቃል በልጁ በኢየሱስ ክርስቶስ በመንፈስ ቅዱስ ጋር በምናደርገው ህብረት እግዚአብሔርን እንድናውቅ ያደርገናል። እግዚአብሔር ይገለጥልናል። የእግዚአብሔርን ዓላማ እናውቃለን። ተስፋውን እናውቃለን። የእግዚአብሔርን ፕላን እናውቃለን። ወገኖች ሞር ባነበብን ቁጥር፣ ሞር ክርስቶስን በፈለግን ቁጥር፣ ሞር ከመንፈስ ቅዱስ ጋር ህብረት ባደረግን ቁጥር ምን ይሆናል መሰላችሁ? የእግዚአብሔር ሐሳብ ለእናንተ ይገለጣል። የእግዚአብሔርን ፈቃድ እግዚአብሔር ሊያደርገው ያለውን ለሰው ልጆች ያዘጋጀውንም ተስፋ በበለጠ እንረዳለን። እግዚአብሔር አምላክ ይባርካችሁ። የእግዚአብሔር ጸጋ በነገር ሁሉ ከእናንተ ጋር ይሁን። እግዚአብሔርን በማወቅ እግዚአብሔር አምላክ ይባርካችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።